ሃይማኖት ይችላል ብሎ ራሱ መድኃኒታችን ክርስቶስ ያስተማረ ከሱ ያገኘናት ሃይማኖት ናት። ይችል ማን ነው የሚለውጣት? ምን ሆና ትታደሳለች? እናድሳታለን የሚሉ ሃይማኖት አይታደስም፣ የጌታ ቃል አይለወጥም። ተዋህዶ የወይን ቦታ በጠላ ሰልፍ የማትረታ ሁሉን ስታድስ እርሷ ትታደስ ስለተዋጀች በደመ ኢየሱስ። ተዋህዶ የወይን ቦታ በጠላ ሰልፍ የማትረታ ሁሉን ስታድስ እርሷ ትታደስ ስለተዋጀች በደመ ኢየሱስ። እናንተ በአንብሮተል በመንፈስ ቅዱስ የተሾማችሁ ጳጳሳትና ኤጲስቆጶሳት ጥቃቅን ቀበሮችን አጥምዳችሁ ያዙልን። ሰይጣን ቢክድም ቅጥሯል መናን ገበሬዎቿን በግፍ ያሳድድ ዝናርን ታጥቆ ቀስ ይወረውር ከቶ አይችላትም ሊደፋ ቢጥ አስገሩ ለነ ቆናጽለነ ውሳኔ እለ ያማስሎ አጸደ ወይንነ። ተዋህዶ የወይን ቦታ በጠላ ሰልፍ የማትረታ ሁሉ ስታድስ እርሷ ትታደስ ስለተዋጀች በደመ ኢየሱስ። እናንት ካህናት የእግዚአብሔር ዓይን የተባላችሁ ጥቃቅን ቀበሮችን አጥምዳችሁ ያዙልን። ጎርፉ ቢያይልም ነፋስ ቢነሳ ተግቶ ቢዞርም እንደ አንበሳ በአለት ላይ ነው ጥንት መሠረቷ አትናወጽም ጽኑ ነው ቤቷ። አስገሩ ለነ ጎናጽለን ውሳኔ እለ ያማስሎ አጸደ ወይንነ። ተዋህዶ የወይን ቦታ በጠላ ሰልፍ የማትረታ ሁሉን ስታድስ እርሷ ትታደስ ስለተዋጀች በደመ ኢየሱስ። እናንት መምህራን የድጓው የቅኔው የአቋቋም የዝማሬው ሊቃውን ጥቃቅን ቀበሮችን አጥምዳችሁ ያዙልን። የሥጋ ዓይናችን ያለ መነጽር አያሳየንም የተዋህዶ ክብር ከሕሊና በላይ እጅግ ጥልቅ ናት አትወሰንም ትውልድ አጥንቷት። አስገሩ ለነ ቆናጽለነ ውሳኔ እለ ያማስሎ አጸደ ወይንነ። ተዋህዶ የወይን ቦታ በጠላ ሰልፍ የማትረታ ሁሉ ስታድስ እርሷ ትታደስ ስለተዋጀች በደመ ኢየሱስ። እናት መምህራን አልጫውን በወንጌል ጨውነት የምታጣፍጡ መምህራን ጥቃቅን ቀበሮችን አጥምዳችሁ ያዙልን። ክበቧት ቅጥሮቿን ዞሮ ሰልፉ ይቅርና ፍቅርን ተማሮ ከፍሬዋና ከወይኗ ጠጡ ከሲኦል ባህር እንድታመልጡ። አስገሩ ለነ ቆናጽለን ውሳኔ እለ ያማስሎ አጸደ ወይንነ። ተዋህዶ የወይን ቦታ በጠላ ሰልፍ የማትረታ ሁሉን ስታደስ እርሷ ትታደስ ስለተዋጀች በደመ ኢየሱስ። ተዋህዶ የወይን ቦታ
መታ ሁሉን ስታደስ እርሷ ትታደሴ ስለተዋጀች በደመ ኢየሱስ